በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለዛሬም ጾምን በተመለከተ ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ በሚያስተምረን ቀጣይ መርሐ ግብራችን አበክረን አጠንክረን እግዚአብሔር አምላካችን ይወደደውን የምንሰማበትን መርሐ ግብራችን ነው ይዘን ተመልሰን አምላካችን በቸርነቱ በልባችን ጸሎት እንዲጽፍልን እየተማጸነው የምንከታተለው። ለዛሬ አባቶቻችን በተለይም ደጋጎች አባቶቻችን በረከታቸው ይደርብንና ጾምን በተመለከተ በእውነት የሚያስደንቁ መልእክቶችን አስተላልፈውልናል። እነሱ የተናገሩትን የተለያዩ አባቶችን በውስጡ የነገሩንን አንዳንድ ነጥቦችን ለማየት እንሞክራለን። ከዚያ ደግሞ አጠር ባለ መልኩ ፍትሐ ነገሥቱ አንቀጽ 15 በእንተ ጾም ወይም ደግሞ ጾምን በተመለከተ የተናገረው አለ። እዛ ላይ አንድ ሁለት ነጥቦችን እንደው አንስተን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቸርነት ደጅ የጠናን የዘንድሮውን ዓመት ታላቁን የአብይ ጾምን እንቀበላለን ማለት ነው። እሱ አምላካችን እንግዲህ ኃይል ብርታት እንዲሆነን ጸጋውን በረከቱን እንዲያበዛልን ፈተኛችንን እንዲያስርልን የእሱ የመድኃኒዓለም የቃሉ ባለቤት ፈቃዱ ይሁንልን። አዛኝት እናቱን መብርሃንም አትለየን። ለዛሬ ጾም በእግዚአብሔር ዘንድ ዋጋ ያለው ስለመሆኑና በተለይም ደግሞ ሰፋ ባለ መልኩ ጾም በቅዱሳን አባቶች ምን ተብሎ ተነግሮለት እንደነበረ የምናጠይቀውን የምንሰማውን መልእክት ነው አምላካችን የሚያስተምረን መጽሐፍት የሚነግሩንን የምንከታተለው። እግዚአብሔር ባዘዘውና ኋላም ስግው ቃል መድኃኒታችን ኢየሱስ ክርስቶስ አርአያ ሆኖ ባሳየው መንገድ የሚፈጸም ጾም ከእርሱ ዘንድ ታላቅ ዋጋ አለው። ጌታችን ራሱ ጾሞ ጾምን በተግባር ካሳየን በኋላ እንዴት መጾም እንዳለብን ሲያስተምረን እንዲህ አለ። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጦም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ብሏል። ማቴዎስ ምዕራፍ 6 ቁጥር 16 ጌታችን እንዴት መጾም እንዳለብን እንዲህ አስተማረን ጾም በእርሱ ዘንድ ታላቅ ጥቅምና ዋጋ ያለው በመሆኑ ነው። በተለይ ጾምን ከውዳሴ ከንቱና ለሰዎች ከመታየት ወይም ለመታየትና ጾመኛ ለመባል ብሎ ከማድረግ መጠበቅ በእጅጉ አስፈላጊ ነው። ጌታችን በስውር የሚያይ አባትህም በግልጽ ይከፍልሃል ያለው ጾም ታላቅ ዋጋ ያለው በመሆኑ አይደለምን? ጾምን ለውዳሴ ከንቱ ለታይታ የሚያደርጉ ሰዎች ዋጋቸውን ተቀብለዋል። ማለቱም እንዲህ ያሉ ሰዎች የሚጾሙት ከእግዚአብሔር ዘንድ በጾም የሚገኘውን ዋጋ ለማግኘት ሽተውና ተስፋ አድርገው ሳይሆን እንዲሁ ሰዎች እንዲያመሰግኗቸውና ጾመኛ እንዲሏቸው ብለው ስለሆነ ያንኑ የፈለጉትን ዋጋ ከሰዎች ስለተቀበሉ ሌላ ዋጋ ከእግዚአብሔር ዘንድ የላቸውም ማለት ነው። ከሰዎች ውዳሴን በመፈለግ ሳይሆን በእውነትና በአግባብ የሚጾሙ ሰዎች ደግሞ ከእግዚአብሔር ዘንድ ታላቅ ዋጋ አላቸው። ራሱ ባለቤቱ በማይታበል ቃሉ በስውር የሚያይ አባትህም በግልጥ ይከፍልሃል ብሏልና ጌታችን ጾም ይህን ያህል ጥንቃቄ እንደሚያስፈልገው ያስተማረን ጥቅም ለሌለው ነገር አይደለም። ጾምን በአግባቡ ለሚጾሙት ክርስቲያኖች ይህን በሰጠን በእግዚአብሔር ዘንድ ታላቅ ዋጋ አላቸው። የመጾም ዋጋቸውንም በትንሣኤ ዘጉባኤ በግልጥ ይከፍላቸዋል። ካህኑ እዝራስ ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለምን፣ እርሱም ተለመነን በማለት ጾም ታላቅ ጠቀሜታ ያለው መሆኑን አልተናገረምን? እዝራ ምዕራፍ 8 ቁጥር 23 እንዲሁም ራሱ እግዚአብሔር አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ በማለት የተናገረው ጾም ጥቅምና ዋጋ ስላለው አይደለምን? ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 እንግዲህ ጾም በእግዚአብሔር ዘንድ ዋጋ ያለው ስለመሆኑ በዚህ መልኩ አጠር ባለ መንገድ ካየን ጾም በቅዱሳን አባቶች ትምህርት ምን ተብሎ እንደተመሰጠረለት እንደተናገሩ አባቶቻችን የተለያዩ አባቶቻችን ናቸው። እንግዲህ ሁሉንም ማየት ማዳረስ ባንችልም የተወሰኑትን ለአብነት ያህል ዛሬ አምላካችን በቸርነቱ አባቶቻችን ላይ አድሮ የነገረን እንድንከታተላለን። ስለ ጾም ጠቃሚነትና አስፈላጊነት በእግዚአብሔር ዘንድ ሰማያዊ ዋጋ ያለው ስለመሆኑ በጾም ጊዜ የእንስሳት ተዋጽኦዎች አሳንም ጨምሮ እንደማይበሉና በመሳሰሉት ጾምን በተመለከቱ ጉዳዮች ላይ ቅዱሳን አባቶቻችን አስተምረዋል። ከነዚያ መካከል እንግዲህ የተወሰኑትን ቀጥሎ እንመለከታለን። እንዲህ ይላል ቅዱስ ጎርጎሪዮስ ዘእንዚናዙ ትምህርት ካልአይ በእንተ ትንሣኤ ቁጥር 28 ላይ
ትምርታችንን እንደሚከተለው ማጠቃለል ተገቢ ነው። የተፈጠር ነው በሐሴትና በደስታ እንድንኖር ነበር። ስንፈጠር ደስተኞች ተደርገን ነበር የተፈጠር ነው። ገነትን የተሰጠነው በሕይወት እየኖርን ሐሴትን እንድናደርግ ነበር። ሕግን የተሰጠነውም እርሱን በመጠበቅ መልካም ስምና ክብር ይሆንልን ዘንድ ነበር። እግዚአብሔር ምን እንደሚሆን ወይም ደግሞ ሕጉን እንደምናፈርስ ስለማያውቅ ሳይሆን የነጻ ፈቃድን ሕግ ያስቀመጠ ስለሆነ ነበር። ከገነት የተባረርነው ሕጉን ስላፈረስን ነበር። የእውቀት ዛፍ በተባለችው ተሸንፈን መጾምን እንቢ በማለታችንና ጾምን በማፈረሳችን ከዚያ በኋላ በደረሰብን መከራ በግድ ጾምን። የጾም ሕግ ጥንታዊና ቀዳማዊ ነውና ከኛ መፈጠር ጋርም አብሮን የነበረ ሕግ ነውና የጾም ሕግ አስቀድሞ የተሰጠንም ለነፍሳችን ትምህርት ለድሎትና እርሱ ለሚያመጣው ዕዳ አርቆ ማጠሪያና መጠበቂያ እንዲሆነን ነበር። ስለዚህም ዛሬ ከጥንቱ ከመጀመሪያው የጾምን ሕግ ባለመጠበቃችን ምክንያት ያጣነውን ነገር መልሰን እናገኝ ዘንድ ጾምን፣ እንድንጾምና ለጾም እንድንገዛ አደረገን ብሏል ቅዱስ ጎርጎሪዮስ ዘእንዚናዙ። ሌላው አባት ደግሞ በጾማችን የነፍሳችንን ክፉ ለማዶች ካላስወገድን ከስጋ መከልከላችን ብቻውን ምን ይጠቅመናል? ስንጾም ውለን ጾም ከመግባቱ በፊት እንመገበው የነበረውን ምግብ ለውጠን መናኛ የሆነ የጾም ምግብ በማዕዳችን አቀረብን። ሆኖም ግን በጾሙ የምንመገበውን ምግብ እንደለወጥን ክፉ ግብራችንና ሕይወታችንንስ አብረን ለውጠናል ሊሆን? በእውነት እኔ ግን እንዲህ ያደረጋችሁ አይመስለኝም። እንዲህ ከሆነ መጾማችሁ ጥቅሙ ምንድን ነው? ስለዚህ ከጾማችሁ ጋር ልማዳችሁንና ሕይወታችሁን ወደ መልካምነት ትቀይሩ ዘንድ በተከታታይ እንድታስቡበት አደርጋችሁ ዘንድ ስለዚህ ነገር እናንተን ማስተማርንና መገሰጽን አላቋርጥም። በጾማቸው መንፈሳዊ ፉክክር የሚፎካከሩ እንዳሉ ሁሉ በዚህም አስደናቂ የሆነ ተጋድሎን የሚጋደሉ እንዳሉ ሁሉ ሁለት ሙሉ ቀናትን በተከታታይ ምንም ነገር ሳይቀምሱ የሚጾሙ አንዳንዶች አሉና፣ ሌሎች ደግሞ በጾም ጊዜ ወይንና ዘይትን መተው ብቻ ሳይሆን ሌላውንም ነገር ሁሉ ትተው መላውን አብይ ጾም በደረቅ ዳቦና በውሃ ብቻ የሚጾሙ አሉና ብሏል ቅዱስ ዮሐንስ አፈወርቅ ትምህርት በእንተ ምክንያት ሐውልታት 4:12 ላይ። ሌላው ቅዱስ አትናቴዎስ ሐዋርያዊ ደግሞ አባታችን እንዲህ ብሎ አስተምሮናል። ጾም ምን እንደሚያደርግ ተመልከት። ደዌን ይፈውሳል፣ አጋንንትን ያባረራቸዋል፣ ክፉ ሐሳቦችን ያስወግዳቸዋል፣ ልብን ንጹህ ያደርጋል። በርኩስ መንፈስ የተያዘ ሰው እንኳን ቢኖር በጌታ ቃል መሰረት እንዲህ ያለው መንፈስ ያለ ጾምና ጸሎት በስተቀር እንደማይወጣ ይወቅ ይላል ቅዱስ አትናቴዎስ ሐዋርያዊ። ሌላው አባት ደግሞ እንደዚሁ ይሄንኑ የጾምን ጉዳይ ሲያነሳ ራሳችንን ፍሬ በሌለው መንገድ በከንቱ እንዳናደክም ጥቂት ነገሮችን እንበል። በርግጥ አሁን የምታደርጉት ነገር ጾማችሁና መሬት ላይ መተኛታችሁ በጣም የተመሰገነ ተግባር ነው። ሆኖም ከነዚህ ጋር ሌሎች በጾም ጊዜ ሊፈጸሙ የሚገባቸው ተግባራት ካልተጨመሩ በስተቀር ከጾም የምናገኘውን ዋጋ ያሳጡናል። እግዚአብሔር ኃጢአትን እንዴት ይቅር እንደሚል አሳይቶናል። በጥንት ዘመን የነነዌ ሰዎች ኃጢአትን ባደረጉ ጊዜ በኃጢአት ቁስላቸው ላይ ጽኑ የሆነ የጾምን መድኃኒት አደረጉ። መሬት ላይ በመተኛት ማቅና አመድ ለበሱ። ለቅሶንና ሐዘንን በኃጢአት ቁስላቸው ላይ መድኃኒት አድርገው አፈሰሱ። ይህም ብቻ ሳይሆን ከዚህ ሁሉ ጋር ደግሞ ሕይወታቸውን ከክፉ ወደ መልካም ለወጡ። ከዚህ ሁሉ ጋር እግዚአብሔር በምን ምክንያት እንደማራቸው ሲናገር እግዚአብሔርም ከክፉ መንገዳቸው እንደተመለሱ ሥራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል ትንቢተ ዮናስ ምዕራፍ 3:10። ስለዚህ ከመጾም ጋር ከክፉ መመለስንና ከክፉ ነገር መጾምንም እንፈጽም ዘንድ መዘንጋት የለብንም ይላል ቅዱስ ዮሐንስ አፈወርቅ ትርጓሜ ቆሮንቶስ ቀዳማዊ ክፍለ ትምህርት 4:6። አመጋገብን በተመለከተ የምትከተሉት መመሪያችሁ ይህ ይሁን ይላል ደግሞ ቅዱስ ቄርሎስ ኢየሩሳሌም። አመጋገብን በተመለከተ የምትከተሉት መመሪያችሁ ይህ ይሁን፣ በጾም ጊዜ ከሚመገቡት የምግብ አይነት የተነሳም ብዙዎች ይሰናከላሉና፣ ከስጋና ከወይን በመከልከልና እነዚህን በመተው የምንጾመው የረከሱ ነገሮች ናቸው ብለን በመጸየፍ አይደለም። ነገር ግን እነዚህን የሚታዩትን ቁሳዊ ነገሮች በመናቅና በመተው መንፈሳዊና ሰማያዊ ተድላ ደስታን እናገኝ ዘንድ ተስፋ በማድረግ ነው እንጂ። በጾማችን
ስጋንና ወይንን የምንተው ሰማያዊ ዋጋን ከእግዚአብሔር ዘንድ እናገኝ ዘንድ ተስፋ ስለምናደርግ ነው። በለቅሶ ዘርተን በደስታ እናጭድ ዘንድ ነው እንጂ መዝሙር 125 ቁጥር 5 ከነዚህ ነገሮች ራሳችሁን ስትከለክሉና ስትታቀቡ የተጠሉና የረከሱ ነገሮች እንደሆኑ አድርጋችሁና አስባችሁ መሆን የለበትም። እንደዚህ የምታስቡ ከሆነ ጾማችሁ ምንም ዋጋ የለውም። ነገር ግን ስጋና ወይን በተፈጥሯቸው መልካም ነገሮች ቢሆኑም በፊትህ ስለተዘጋጁልህ የበለጡ መንፈሳዊ ነገሮች ስትል በጾም ጊዜ እነርሱን ተዋቸው። ቅዱስ ቄርሎስ ዘኢየሩሳሌም ትምህርት 4 ቁጥር 27 ቅዱስ ቆጵሪያኖስ ደግሞ እንዲህ አለ፣ ከህዝቡ ሁሉ ጋራ በጾም በትጋትና በጸሎት የበረታንና የተጋን እንሆን ዘንድ ለአፍታም እንኳን መዘንጋት አይገባንም። በማያቋርጥ ሐዘንና ለቅሶና ዘወትር በሚሆን ጸሎት ጽሙዳን በመሆን የበረታንና የተጋን እንሆን። ጸንተን እንድንቆም የሚያደርጉን እነዚህ ናቸው። የሚጠብቁንና የሚጋርዱን መንፈሳዊ መከላከያዎቻችንና አምላካውያት መሳሪያዎቻችን እነዚህ ናቸው ብሏል ቅዱስ ቆጵሪያኖስ ለሮማው ጳጳስ ለቆርኔሊዮስ ከጻፈው መልእክት መልእክት 56 ቁጥር 5 የዜማው አባት ቅዱስ ያሬድ ደግሞ እንዲህ ብሏል፣ ጌታችን በወንጌል እንደተናገረ በምድር ላይ መዝገብ አትሰብስቡ፣ የማይበላሽና የማይጠፋ ሰማያዊ መዝገብን ሰብስቡ አከማቹ እንጂ። በጾምና በጸሎት በደግነትና እርስ በርስ በመፋቀር በእውነተኛ ሃይማኖት ሆነህ ለእግዚአብሔር የምስጋና መስዋዕትን ሰዋ። በጾምና በጸሎት ዳንኤል ከአንበሶች አፍ ዳነ። በጾምና በጸሎት ሶስና ከረበናት እጅ ዳነች። በጾምና በጸሎት የቀደሙ አባቶቻችን ከፈተና ዳኑ። በጾምና በጸሎት ከሞትም ወደ ተሻገሩ ብሏል ቅዱስ ያሬድ ዝማሬ ዘመዛግብት። ሌላው መቼም እንደው የአባቶቻችን ነገር ተነግሮ ተዘርዝሮ የሚያልቅ አይደለም። በማሪሳቅ ደግሞ እንዲህ ደግሞ ዘርዘር አድርጎ የተናገረውም አለ። ማሪሳቅ አንቀጽ ራብ ምዕራፍ 6 ላይ ጾም የትሩፋት ስራ ሁሉ ይስማማዋልና፣ ጾም የስራ መጀመሪያ ናት፣ የጽሙዳን ክብራቸው ናት፣ የድንግልናና የንጽህና ጌጣቸው ናት፣ የወንጌል ስራ መጀመሪያ ናት፣ የጸሎት እናት ናት፣ የእንብ መገኛ ናት። የእንባ ማለት ነው። ለበጎ ስራ ሁሉ ታነቃቃለች። ጾምን የናቀ ያቃለለ በጎን ነገር ሁሉ ከእርሷ ራቀ። እኛ እሷን ልንጠብቃት እሷ እኛን ልትጠብቀን ይህች ጾም ከቀድሞ ጀምሮ በባህሪያችን ታዛለችና አዳም እጸ በለስ አትብላ ባለው ጊዜ ባለመጾም የባህሪያችን ጥንት የሚሆን አዳም ድል ሆነ። ስለበላ ጥፋት ወይም ሀጉል ካመጣበት ከመብል ጀምረው ነቢያት ድል እየነሱ ወደ ፈሪሃ እግዚአብሔር መጡ። በመብል ጥፋት ከመምጣቱ የተነሳ ወደ ጾም መጡ። ሕጉን ሊጠብቁ በተዘጋጁ ጊዜ ክብር ይግባውና ጌታም በዚህ ዓለም በዮርዳኖስ በተገለጠ ጊዜ ስራውን በጾም ጀመረ። በስራ እርሱን ለመምሰል የወጡ ሁሉ ስራቸውን በጾም ጀመሩ። ከልዑል እግዚአብሔር የተሰጎደ ማለት የተሰጠ ጋሻ ነውና፣ ጾምን የናቀን ያቃለለን ሰው እንደምን አይነቅፉት? ሕግን የሰራ ያዘዘ ጌታ ከጾመ ሕግን መጠበቅ ከሚወዱ ሰዎች ወገን ጾምን የማይወድ ማን ነው? ክፉ ባለጋራ ሰይጣን ከሰው አንዱን ጾም ሲጾም ያየው እንደሆነ ባየው ጊዜ ይፈራል። ክብር ይግባውና ጌታ በገዳም ያሳፈረውን ማፈሩን የነሳውን ድል መነሳቱን ያስበዋል። የካህናት አለቃ ከሚሆን ከጌታ በተሰጠን በጾም ኃይሉ ትደክማለች ይላል ማሪሳቅ አንቀጽ ራብ። እንግዲህ ከላይ ባጭሩ እንደጠቀስ ነው ማለት ነው። እንግዲህ እነዚህ አባቶቻችን በተለያየ መልኩ የነገሩን ያስተማሩን ነው። እንግዲህ ጾም በመጽሐፍ ቅዱስም ሆነ በቅዱሳን አባቶቻችን ትምህርት ይህን ያህል የተባለለት ታላቅ የእግዚአብሔር ጸጋ ነው። አባቶቻችን ጾምን ለአዳም የተሰጠው ጥንታዊው ሕግ ከእግዚአብሔር ዘንድ ሰማያዊ ዋጋ የምናገኝበት፣ በለቅሶ ተዘርቶ በደስታ የሚታጨድበት፣ ጸንተን እንድንቆም የሚያደርገን፣ ከክፉ የሚጠብቀንና የሚጋርደን መንፈሳዊ መከላከያችንና አምላካዊ መሳሪያችን መድኃኒት፣ ከእግዚአብሔር ዘንድ ሰማያዊ ዋጋ የምናገኝበት ወዘተ እያሉ ገልጸውታል። ስለዚህ ምናልባት በተለያየ ምክንያት መጾም ያልቻለ ሰው ቢኖር መፍትሄው ጾምን መንቀፍና መተቸት አይደለም። እንዲህ ማድረጉ ሁለት በደል ይሆንበታል። አንደኛው መጾም ሲገባው ባለመጾሙ ሲሆን፣ ሁለተኛው ደግሞ የባሰው እግዚአብሔር ለጥቅማችን የሰጠንን ጾም በመንቀፉ ነው። እኛ ስለነቀፍንና ስላልተቀበልነው የእግዚአብሔር ሐሳብ አይለወጥምና፣ ስለዚህ ቢቻለን መጾም ከከበደን ደግሞ እንዲያስችለን እርሱን መለመንና ባለመቻላችን ማዘን ይገባል እንጂ ከዚያ አልፎ መሄድ መጠንን አለማወቅና
በኃጢአት ላይ ኃጢአት መጨመር ስለሆነ መቼም ቢሆን አይጠቅምም። ከዚህ ጋር አሁን አሁን አንዳንድ ግለሰቦችም ሆኑ ቡድኖች ጾምን አባይን ገድበን እንዳንጠቀም ግብፃውያን የጫኑብን ሸክም ነው፣ በግብፃውያን የተጣለብን የተንኮል መሳሪያ ነው ሲሉ ከተደመጡ ውሎ አድሯል። እንግዲህ ይህ አስተሳሰብ ቢያንስ ሁለት መሰረታዊ ስህተቶች ያሉበት የፈጠራ አስተያየት ነው። በመጀመሪያ ጾም ግብፃውያን በኢትዮጵያውያን ላይ የጫኑት ሸክም ወይም የወሰኑት ውሳኔ ሳይሆን ከላይ እንደተመለከትነው ባለፈውም እንዳየነው ከጥንቱ ከብሉይ ኪዳን ጀምሮ በእግዚአብሔር በሚያምኑ ወገኖች ዘንድ የነበረ የአምልኮ መሳሪያ ነበር። በብሉይ ኪዳን ዘመን ደግሞ ግብፃውያን እንኳን በሌላው ላይ ጾም ሊጭኑ ይቅርና ራሳቸውም ገና በአምልኮ ተጣዖት ወድቀው በግብረ ኃጢአት ተይዘው የነበሩበት ዘመን ነበር። ኢትዮጵያ ግን በዘመነ ኦሪትም እግዚአብሔርን ታመልክ የነበረች ሀገር ነበረች። ለዚህም ምስክሩ ሰው ሳይሆን ራሱ እግዚአብሔር ነው። ለምሳሌ ሙሴ እስራኤላውያን እግዚአብሔርን ከማያውቁና ከማያመልኩ ሰዎች ወገን እንዳይጋቡ የከለከለ ሲሆን እርሱ ያገባት ሚስቱ ግን ኢትዮጵያዊት ነበረች። ምክንያቱም ኢትዮጵያውያን በዘመነ ሕገ ልቦናም እግዚአብሔርን ያመልኩ የነበሩ ሕዝቦች ናቸውና። ዘኍልቍ 12። ይህን ያልተረዱት የሙሴ ወንድም አሮንና እህቱ ማርያም ሙሴን በመንቀፋቸው እግዚአብሔር በጽኑ ሁኔታ ገስጿቸዋል። እንደዚሁም ራሱ እግዚአብሔር እስራኤላውያንን የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን በማለት ኢትዮጵያውያንን አብነት አድርጎ ተናግሯቸዋል። ትንቢተ አሞጽ ምዕራፍ 9 ቁጥር 7። በአዲስ ኪዳንም ኢትዮጵያ ክርስትናን የተቀበለችው በትንቢቱና በተስፋው መሰረት ስትጠብቀው የነበረ በመሆኑ በመንፈስ ቅዱስ መሪነት በሐዋርያው በቅዱስ ፊልጶስ መምህርነት በኢትዮጵያዊ ጃንደረባ አማካኝነት ነው እንጂ ክርስትናን ከግብፅ አልተቀበለችም። ይህም በመጽሐፍ ቅዱስ በሐዋርያት ሥራ በምዕራፍ 8 ላይ በግልጽ ተጽፎ የሚገኝ እውነት ነው። ስለዚህ የግብፅ ኦርቶዶክሳዊት ቤተ ክርስቲያንና የኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ሐዋርያዊትና ቅድስት የሆነችው የአንዲቷ የክርስቶስ ቤተ ክርስቲያን አካላት እንደመሆናቸው ሁለቱም በመጽሐፍ ቅዱሳዊ ትምህርትና በሐዋርያዊ ትውፊት መሰረት ክርስቲያናዊ ጾምን ይጾማሉ እንጂ አንዱ በሌላው ላይ ጫነ የሚባል ነገር የለም። ሁለተኛ ደግሞ ክርስቲያናዊ ጾም ያለው በኢትዮጵያና በግብፅ ክርስቲያኖች ዘንድ ብቻ አይደለም። ጾም በሌሎች ኦሪየንታልና ኦርቶዶክስና በምስራቅ ኦሪየንታል ኦርቶዶክስና በምስራቅ ኦርቶዶክስ አብያተ ክርስቲያናትም ያለ ክርስቲያናዊ ሕይወት ነው። እንግዲህ እነዚህ ሁለቱ የተለያዩ ናቸው። በነገራችን ላይ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚባሉት የኢትዮጵያ፣ የግብፅ፣ የኤርትራ፣ የሶሪያ፣ የአርመንና የህንድ ኦርቶዶክስ አብያተ ክርስቲያናት ናቸው። ኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚባሉት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ጨምሮ ከላይ የዘረዘርናቸው ሲሆኑ የኬልቄዶንን ጉባኤ የማይቀበሉ ናቸው። የሚቀበሏቸው ዓለም አቀፋዊ ጉባኤያት የመጀመሪያዎቹ ሶስቱ የኒቅያ፣ የቁስጥንጥንያና የኤፌሶን ጉባኤ ብቻ ናቸው። የምስራቅ ኦርቶዶክስ ወይም ኢስተርን ኦርቶዶክስ አብያተ ክርስቲያናት የሚባሉት ደግሞ የኬልቄዶንን ጉባኤ የሚቀበሉ ሆነው ከምዕራቡ ክፍል የሮማ ካቶሊክ በ1054 ዓ.ም የተለያዩ ናቸው። የአንዳንዶቹ አጽዋማት የሚጀምሩበት ጊዜና አጠቃላይ የሚሸፍኗቸው የቀናት ብዛት አልፎ አልፎ ሊለያይ ይችላል። እንግዲህ ኦርቶዶክሳዊ የኛ የኢትዮጵያ፣ የግብፅ፣ የሶሪያ፣ የአርመን፣ የህንድና የኤርትራ ብለን የጠቀስናቸው የምንጾማቸው እንግዲህ ሰባት አጽዋማት አሉ። ጾመ ነቢያት 1፣ አብይ ጾም 2፣ ረቡና አርብ 3፣ ጾመ ገሃድ 4፣ ጾመ ሐዋርያት 5፣ ጾመ ማርያም ወይም ጾመ ፍልሰታ 6 እና ጾመ ነነዌ 7 ናቸው። የምስራቅ ኦርቶዶክስ የሚባሉት ደግሞ እነማን ናቸው ቢባል የግሪክ፣ የሩሲያ፣ ሰርቢያ ወዘተ ኦርቶዶክስ አብያተ ክርስቲያናት ናቸው። እነሱም እንደዚሁ የሚጾሟቸው ጾማት አሉና በዛ መልኩ እንግዲህ እንደ እግዚአብሔር ፈቃድ ከብዙ በጥቂቱ ይህንኑ እንደ ጠቆም ለማድረግ ወደን ነው። አባቶቻችን በተለይ በሚያስደንቅ መልኩ ጾምን እንዴት እንደተናገሩ እኛ እንደውም የተወሰነውን ነው እንጂ ጊዜያችን ሰብሰብ አድርገን ወደ ሌሎቹ ጉዳዮች ለመሄድ አስበን ነው እንጂ እንመጣበታለን። በጾሙ እየተመላለስን ስለምናየው በበለጠ በዛ እንማራለን፣ ትምህርቱንም እናገኛለን። አሁን መለስ ብለን ትንሽ ወደ ፍትሐ ነገሥቱ ወደ አንቀጽ 15 እንመለስና እኒህ እንግዲህ ጾምን ሲፈታው እኔ አሁን ማነብላችሁ በሙሉ ከፍትሐ ነገሥቱ የተውጣጣውን እንደው በማስታወሻ የተያዘ እዛ ላይ የሚናገረው እንዳለ ነው። ሌላ አዲስ ነገር የተጨመረበት የለም። በመሀል እንደው አንዳንድ ማብራሪያ ካስፈለገው ለመናገር እንሞክራለን። በታወቀው ዕለት ይላል ጾምን ሲተረጉመው አንቀጸ ጾም ወይም በእንተ ጾም ፍትሐ ነገሥት አንቀጽ 15 በታወቀው ዕለት በታወቀው ሰዓት ሰው ከምግብ የሚከለከለው መከልከል ነው ይላል።
አንድም ሰውን ከምግብ መከልከል ነው ይላል። በታወቀ ዕለት ሲል በሰባቱ አጽዋማት አሁን በነገርናችሁ ባል ነው በሰባቱ አጽዋማት ሲሆን በታወቀው ሰዓት የሚለው ደግሞ የጾሙ የአጽዋማቱ ጊዜ ወይም ሰዓታት የሚተወሰነው ለማለት ነው። እንግዲህ አሁን ትኩረት የምንሰጠው በአብይ ጾም ላይ ስለሆነ አርብ ረቡዕ እስከ 9 ሰዓት ይላል። ሁልጊዜም በአብይ ጾም ብቻ አይደለም በሌላ ጊዜም ረቡዕና አርብ የሚጾመው እስከ 9 ሰዓት ነው። ይሄንን ግን የአብይ ጾምን ሲናገር አንቀ ፍትሐ ነገሥቱ ጾመ ህርቃል ማለትም ጾሙ ሲገባ የምንቀበለው የመጀመሪያው ሳምንት ዘወረድ የምንለው ሳምንት የሚጾመው እስከ 12 ሰዓት ነው ይላል። እስከ ምሽቱ 12 ሰዓት ወይም በፈረንጅኛው እስከ 6 ፒኤም ድረስ ነው ይላል። ከዛ ከሚቀጥለው ሳምንት ቅድስት ከምትለዋ ከሁለተኛዋ ሳምንት ጀምሮ እስከ ኒቆዲሞስ አርብ ማለትም እሁድ ሆሳአና ሊሆን ወደዚህ ያለው አርብ ድረስ እስከ 11 ማን ነው 11 ሰዓት ድረስ ወይም 5 ፒኤም ድረስ እንዲጾም ነው የሚያዘው። በሰሙነ ህማማት ደግሞ የመጨረሻው ሳምንት ማለት ነው 13 ሰዓት ከሌሊቱ ማለት ከምሽቱ 1 ሰዓት ድረስ 13 ሰዓት ላይ 13 ሰዓትን እንድንጾም ነው የታዘዝ ነውና እንደዚህ የሚል ስርዓት ስላለ ይሄንን እግዚአብሔር ፈቃዱ ሆኖልን አቅሙን ከሰጠን በዚህ ማድረግ ካልሆነ ደግሞ ባስለመድ ነው ከዛም አብልጠንም ማድረግ እንዳለብን ነው እንግዲህ ቤተክርስቲያናችን የምታስተምረን። ጾሙን ለሰራው እንግዲህ ጾሙን ስንጾም ይላል ጾሙን ለሰራው እየታዘዘ አብይ ጾም ሲጾም ጌታችን ነውና ጾሙን የሰራው ለሱ የሐዋርያትን ጾም ስንጾም ደግሞ ሐዋርያት ለሰሩት ላዘጋጁልን እንደዚህ አስራት እየታዘዘን መጾም እንደሚገባን ይናገራል። ሌላው ደግሞ ለክርስቲያን ሁሉ የታዘዘው ጾም ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ የጾመው አብይ ጾም ነው ቢጾሙት ዋጋ ያገኙበታልና ባይጾሙ ፍዳ ይቀበሉበታልና ይላል። አንድም በሰሙነ ህማማት ከምግብ መከልከል ነው ብሎ የሚናገረው አለ። የሚጾመው ከምንድነው ብሎ አንቀጸ ጾም ይሄው ፍትሐ ነገሥት ሲያስረዳ ጾም የሚወጣበት የእንስሳ ስጋ አይበላባቸውም አለ ይላል። ጾም የሚወጣበት ማለት ጾሙን ከጨረስን በኋላ መልሰን ወደ ፍስኩ ስንሄድ በስጋ ነው ጾሙ የሚወጣው ምንበላው ማለት ነው። ከሱ እንከለከላል ያ የእንስሳ ስጋ የተባለውን ጾም የሚወጣበት የእንስሳ ስጋ አይበላባቸውም። በዘር በሩካቤ የሚወለድ እንደዚህ ማንበላም። ከእንስሳት የሚገኝ ወተት፣ ቅቤ፣ አይብ፣ እንቁላልም አይበላባቸውም። ከእንስሳት ወገን ያይደለ እንበለ ዘር ወይም ያለ ዘር የሚበዛ አሳም አይበላባቸውም ይላል። እንግዲህ ፍትሐ ነገሥቱ በደንብ አድርጎ አስቀምጦልናል። ዳግመኛም በሳምንት አርብ ረቡዕን መጾም ነው። አንድም አርብ ረቡዕን ከምግብ መከልከል ነው ይላል። ይሄ ለመደበኛው ከአጽዋማት ውጭ ላለው ረቡዕና አርብን የሚያነሳ ነው። እንደዚህ እያለ ከሌሎች አጽዋማት ጋር በተያያዘም የሚናገር ነው። ይልቁንም ይላል ባልና ሚስት በምንጣፍ የማይገናኙባቸው አሳ የማይበላባቸው ጾማት ብሎ ያስቀመጣቸውም እንደዚሁ አሉ። ሁለቱ ገሃድ አርብና ረቡዕ፣ ነነዌ፣ ህርቃልና አብይ ጾም አንድ ወገን ናቸው ህማማት እያለም እንደዚሁ እያብራራ የሚናገረው አለ። እንግዲህ ከነዚህ ከታዘዙት አብልጦ አመት እስከ አመት ከ9 ሰዓት አብልጦ እስከ 11 ሰዓት እስከ 12 ሰዓት የጾመ ሰው ዋጋው ይበዛለታል። ከጥሉላት በቀር ግን እሁድና ቅዳሜን አይጾሙ ይላል። ማለት ጠዋት እንደሌላው ጊዜ እስከ 9 ሰዓት እስከ 11 ሰዓት ቅዳሜና እሁድ አይጾምም። ያው ጠዋት ቅዳሴ ካለ ከቅዳሴ ውጪ ቅዳሴም ባይኖርና ባለንበት ቦታ ካለንም ደግሞ ያው ቁርስ ማድረግ እንችላለን ለማለት ነው በሰንበት ስለማይጾም። ጾም እንደምን ነው ቢሉ ይላል አሁንም ፍትሐ ነገሥቱ አንቀጽ 15 በእንተ ጾም የስጋ ግብር ነው፣ ምጽዋት የገንዘብ ግብር እንደሆነ ይችላል። እንግዲህ ምጽዋት በገንዘብ በስጋ የምን ነው አውጥተን ከኪሳችን የምንሰጠው ነው የስጋ ግብር። ግን ጾምን ግን በእውነት ስጋችን እየጎሰምን ለእግዚአብሔር እየተገዛን የምናደርገው ነው። አንድም ስጋን መገበር ነው፣ ምጽዋት ገንዘብን መገበር እንደሆነች። ሌላው ጾም የፈቲውን ጾር ያደክም ዘንድ ነው፣ ማለትም ጾር ሲበዛብን ስጋ ለነባቢት ነፍስ ትታዘዝ ዘንድ ነው ይላል። ይረባናል ይጠቅመናል ብለን ከመጾማችን የተነሳ አብዝተን ከመጾማችን የተነሳ እንጦንስ መቃርስን አንድም መላእክትን እንመስላለን፣ በጾም በገድል ከመሰልናቸው በክብር ለመምሰል ይቻላልና ይላል። ሌላው ዳግመኛም የሚጾም ሰው የረሃብን ጾር ያውቅ ዘንድ ነው፣ ለተራቡት ለሚለምኑትም ይራራላቸው ዘንድ ነውና። ዳግመኛም በጽኑ ፈቃድ ሆኖ ሊመገበው ስጋውን ደሙን ይቀበል ዘንድ ነው፣ አቀባበሉም በስጋዊ በመንፈሳዊ ትጋት ይሆን ዘንድ ነው። ነፍስ ክብርን ስጋ ምግብን ሽቶ ዳግመኛም እግዚአብሔርን በነፍስ በስጋው ያገለግለው ዘንድ ነው። እንስሳትን በሚመስልበት ባህሪው በጾም መላእክትን በሚመስልበት ባህሪው ደግሞ በጸሎት በስጋም በነፍስም እንድንጾም ያስፈልጋል ይላል። ሌላው እየጾመ ባይጸልይ ባይሰግድ በስጋ ብቻ እየጸለየ ባይጾም ባይሰግድ በነፍስ ብቻ ማገልገል ነው። እየጾመ ቢሰግድ ቢጸልይ ግን በነፍስም በስጋም
ማገልገል ነውና ብሎ ይናገራል አንቀጽ ጾም። በሌላ መልኩም ዲድስቅልያ በ29ኛው አንቀጽ አብይ ጾም በእናንተ ዘንድ የከበረ ይሁን አሉ። በሎዶቅያ የተሰበሰቡ ሊቃውንት ደግሞ በ51ኛው አንቀጽ እንዲህ ብለዋል ይላል። በአብይ ጾም ሰርግ ማድረግ አይገባም። ሴትም በወለደሽ ጊዜ መዝፈን አይገባም። ሰውን ወደ መጠጥ ቤት መጥራት አይገባም። የሰማዕታትን በዓል በመብል በመጠጥ ልናከብር አይገባም። ይሄን የሚያደርግ ይሻር ነው የሚለው እንደውም ባስሊዮስ በጻፈው በ77ኛው አንቀጽ ከካህናት ወገን በአብይ ጾም ማንም ማን ወይን መጠጣት አይገባም። አርብ ረቡዕም ቢሆን አይጠጣ ከውሽ ባቤትም አይግባ። በአብይ ጾም ሰው ከሚስቱ ጋራ በአንድ ምንጣፍ አይተኛ ይላል። እንግዲህ ከብዙ በጥቂቱ ይሄ አንቀጸ ጾም የሚናገር ነው። እንጾም እንብላ በማለት ጸብ ክርክር ቢነሳ መጾም ይገባል ለነፍስ ከመብል ጾም ይሻላታልና ይላል። በእውነት አንቀጸ ጾም እንደሆነ አልፎ አልፎ ነው ከዚህ ከፍታ ነገስቱ ያገኘውትን ወደ እናንተ ያመጣሁት። ይህን በተለይ አባቶቻችን በተለያየ መልኩ ሊቃውንቱ እንደው አጠገባችን ሆነውልን የበለጠ ቢያብራሩልን አንድም እንዲህ ነው እያሉ የገለጹልን ቢነግሩን የበለጠ በእውነት በልባችን ያድራል። ግን እንደው ፍትሐ ነገሥቱ ከብዙ በጥቂቱ ከሙሉ በከፊሉ እኔ እንደው በቅርብ ያገኘሁትን ለሁላችንም መሰረት እንዲሆነን መጽሐፍ ያጀበው እንደሆነ መጽሐፍ ያገዘው እንደሆነ መጽሐፍ የነገረን እንደሆነ አባቶቻችን ያስቀምጡልን እንደሆነ በዚህ መልኩ እንድናየው እንድንመለከተውና ከትላን ዛሬ በተሻለ መልኩ እያወቀን ካልተማሩ ማወቅ ካላወቁ መጽደቅ የለም ይባላል እና እያወቅን እየተጠነቀቅን እንድናደርገው ስለሚያግዝ ነው ይሄንን ወደ እናንተ ለማምጣት እንግዲህ የሞከርኩት። እኔም አንዳንድ ጥቅሶች ልስጣችሁ እናያዝና መቼም ማስታወሻ እያያዛችሁ በጣም ብዙ ከጥቅስ ጋር የተያያዙ ልንማርባቸው የሚያስፈልጉ በርካታ ቁም ነገሮችን እያመጣን ስለሆነ ከዚህ በኋላም እስከ ዛሬም እንዳደረግነው የምንከታተለው ማስታወሻ እያያዝን ጥያቄ ሲመጣ እንኳ እንዲህ ነው ብለን ለመመለስ እንዲያመቸን በእውነት መዘንጋት ስለሌለብን አንድ ሁለት ሶስት ጥቅሶችን ልስጣችሁና ዛይ ዛሬው መራግብራችን ለመጠቅለል እንሞክራለን። ሌላም ከዚሁ ከጾም ጋር የተያዘ ብዙ ጉዳዮችን እናነሳለን ወደፊትም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 መብል ወደ እግዚአብሔር አያቀርበንም የሚላለ እንግዲህ እናንተ እኔ ጥቅሱን ጫፉን ነው እናንተ ከፍ ዝቅ ይያላችሁ ማንበብ ይቻላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 አንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም መብል ለሆድ ነው ሆድም ለመብል ነው ያለ የሚናገረው አለ። ሁለቱንም እግዚአብሔር ያጠፋቸዋል ብሎ የሚናገረው አለ። ሮሜ 14 ቁጥር 17 ሮሜ 14 ቁጥር 17 የእግዚአብሔር መንግስት መብል መጠጥ አይደለችም ብሎ የተናገረው አለ። ዕብራውያን 13 9 ዕብራውያን 13 9 ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም ብሎ የተናገረውንም ልብሏል። እንግዲህ ጾም ከመጽዋትና ከስግደት ጋር ከጸሎት ጋር አብሮ መሄድ አለበት። ብቻውን እንደው ጾመናል ብለን እንዳንቆጥር ስግደት፣ ጸሎት፣ መጽዋት አብረውት መኖር አለባቸው። አውቀንና ተረድተን ወደን ፈቅደን ደስ ይያለን ነው መጾም ያለብን። ይሄና በአላማ ደግሞ ሁልጊዜም በአላማ ነው መቼም አንድ ጉዳይ ኖሮን እኔን አድርግልኝ ብለን ነው እንጂ እንደው ብቻ አብይ ጾም መጣ ሁዳዴ ጾም መጣ ማን ነው ፍልሰታ መጣች የገና ጾም መጣ ብለን እንደው ልምድ ለማድረስ አይደለም። ጉዳይ ያለብን አጀንዳዎች አሉብን ለእግዚአብሔር እናቀርበው ፍታልንን በለው እሱ እንደሚወደው እየጾምን ማለት ነው። የሀገር ጉዳይ ያለብን የወገኖቻችን ችግር አለብን በተለያየ መልኩ የምንፈተንባቸው ጉዳዮች አሉ። የቤተሰብ ጉዳይ ሊኖር ይችላል ምን ብዙ ነገሮች እኮ አሉብን እግዚአብሔር እንዲያነብልን የምንፈልገው ብዙ አጀንዳ አለ። ለሱ እያቀረብን በአላማ መጾም አለብን። በዚህ ላይ ደግሞ እንደውም እንኳን አደረሳችሁ የሚባለው ጾም ሲመጣ ነው። ለምን ወደ እግዚአብሔር ከትላን ዛሬ በተሻለ መልኩ እሱን አምላካችንን እምናገኝበት በተሰበረ መንፈስ ከሱ ጋር የምንነጋገርበት ስለሆነና በዚህ መልኩ እግዚአብሔር አምላካችንን ደጅ የምንጠናበት ስለሆነ ወደን ፈቅደን መጣብን ሳይሆን መጣልን ይላል ደስ ይላል የምንጾመው እንዲሆን ያስፈልገናልና እነዚህ ነገሮች እንደው ከብዙ በጥቂቱ ትኩረት ሰጥተን በልባችን እሱ አምላካችን አሳድሮልን እንድንኖርበት የሚያስፈልግ ነው። ሌሎች ጉዳዮች አሉ። እንግዲህ የመጀመሪያው ሰንበት ዘወረደ ተብሎ ይጠራል። የካቲት 28 መሆኑ ነው ዘንድሮ። ያው ከሰማያት አምላካችን መውረዱ በድንግል ማርያም ማህፀን ተወልዶ ተገኝቶ ከዛም በቤተልሔም ባጭር ቁመት በጠባብ ደረት ተወስኖ ለኛ መድኃኒት ሊሆነን የወረደበትና ከዚያም ደግሞ መድኃኒት ሊሆነንም ደግሞ በመስቀል ላይ እስከ ተሰቀለበት ጊዜ ድረስ ያን ሁሉ የመምጣቱን ዓላማ የሚነገርበት
ታሪክ የሚሰበክበት ነው ይሄ ሳምንቱ። እንግዲህ በዚህ መልኩ እንግዲህ ሌሎችን ሳምንታት እንዲሁ ለማየት እንሞክራለን። አሁንም በድጋሚ ለማስተዋወስ ጾምን በተመለከተ በተለይ ሰብስክራይብ ያደረጋችሁ ባታረጉም እንደዚሁ ማህደረ ተዋህዶ ገብታችሁ ፕሌሊስት የሚለውን ብትጫኑ ከላይ ቪዲዮ የሚላለ ከዛ ቻናል ፕሌሊስት ኮሚኒቲ የሚላለ ፕሌሊስት የሚለውን ብትጫኑት ስለ ጾም የዛሬ ዓመት ቢያንስ ወደ 8 ወይ 9 ከዛም በላይ የሚሆኑ ወደ ውስጥ የምትገቡአለ አንድ ላይ ሆኖ ተቀምጦ ታገኛላችሁ። ከዚህ የበለጠውን ከዛም ማግኘት ይቻላልና ይሄንን እንደው ያጠናከረን መንፈሳዊ ህይወታችን ሷምላካችን እንዲቀበልልን እየተማጸነው እንድንሰማው ያስፈልገናል። በዚህ መልኩ ነው እንግዲህ ጾምን አምላካችን እንድንጾም በቸርነቱና በመረቱ እባክህ አብርታን ይያል ደጅ እየጠና ነው የምንቀበለው። ኃይል ብርታት ይሁንን ጽናት ይሁንን አምላካችን ፈታኛችን ይሰርልን በሰላም ጀምረን በሰላም ለመፈጸም እሱ መድኃኔዓለም የፍቅር አምላክ ቸሩ መድኃኔዓለም ጾምን ጾሙ ጾሙ ብሎ የነገረን ያስተማረን ጽናቱ እንዲያድለን ኃይሉ እንዲሰጠን ጉልበቱ እንዲሰጠን መሻቱ እንዲሰጠን ከሁሉ በላይ ከሱ ጋር በበለጠ እንዲያገናኘን የተቀደሰ ፈቃድ ይሁንልን። ሀገራችን ህዝባችንን በቸርነቱ አምላካችን አሁንም ይጎብኝልን ይይልን ይመልከትልን በመስቀሉ ይዳብስልን ደጉን ጊዜ ያቀርብልን። ለቅዱስ ቤተክርስቲያናችንም አሁንም ሁላችንም መጸለይም አለብን በተለያየ መልኩ ፈተና ስላለ ለማለት ነው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የአባቶቻችን አምላክ እሱ ቸሩ መድኃኔዓለም ለሁላችንም በፍቅር በሰላም ጠብቆ እቺን ቀን እንድናይ የፈቀደልን መጨረሻችን እንዲያሳምርልን ፈቃዱ ይሁንልን። አሜን። አዛኝቱ ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙሐን አንዳችም ነውር የሌለባት ልጄ ወዳጄ እያለች በቃል ኪዳኗ ጠብቃ እዚህ ሰዓት እንድንደርስ የረዳችን የደገፈችን አማላጅቱ እንዳትለየን አሁንም የእሷ የወላዲት አምላክ ጣዕሟ ፍቅሯ በረከቷ እንዲያድርብን አማኑኤል ከሁላችን ጋር እንዲሆንልን ፈቃዱ ይሁንልን። አሜን። በቀጣዩም እንደዚሁ ከጾም ጋር የተያያዘ ለየት ባለ መልኩ ደግሞ ሌላ መርሃ ግብር ይዘን እንመለሳለን። የቀጠሮ ሰዎች ይበለን። ማህደረ ተዋህዶን እንግዲህ እየሰማችሁ ሰብስክራይብ ብታደረጉም ሰብስክራይብ እያደረጋችሁ ብዙ እና የደወል ምልክቷንም እየተጫናችሁ ብትፈልጉ በየቀኑ መርሃ ግብሮች ሲወጡ እያገኛችሁ እንድትከታተሉ በዚሁ አጋጣሚ እንደው ለመጠቆም እንወዳለን። ዲያቆን ጥበብ ማሞ ነበርኩኝ። መርሃ ግብሩን እንደ እግዚአብሔር ፈቃድ ምንጭ ጠቅሰን ይህንን ወደ እናንተ ያደረስ ነው። ለዛሬም መድሎተ ጽድቅ የእውነት ሚዛን ከተባለው በዲያቆን ያረጋል አበጋዝ ከተጻፈው መጽሐፍና ከፍትሐ ነገሥቱ ነው ይህን ያደረስ ነው። አምላካችን ለሕይወት ያደርግልን። ሰላም ያገናኘን።